ሰላም እንዴት ናችሁ ውድ የዩቲዩብ ተከታታዮች አቤል ሳሃሉ ነኝ እንኳን ለ2013 ዓመተ ምህረት በሰላም አደረሰን ይህ ዩቲዩብ ቻናል ስለ ሞዴሊንግ ፋሽን ላይፍስታይል ለመማማር የምንሞክርበት ዩቲዩብ ቻናል ነው ይሄንን ዩቲዩብ ቻናል ሰብስክራይብ ላላረጋችሁ ሰብስክራይብ አርጋችሁ ቤተሰብ መሆን ስላላችሁ በየሳምንቱ አስተማሪ የሆኑ ቪዲዮዎችን ለመልቀቅ ሞክራለሁኝ አስተያየትና ጥቆማ ካላችሁ ጻፉልኝ የሚቀጥለው ሳምንት ይሄንን ብትሰራልን ይሄንን ብታደርግልን ብላችሁ አንዳንድም ነገር ደግሞ ስለ ሞዴሊንግ ማማከር የምትፈልጉ ከሆነ ታማክሩኝና ልታዋዩኝ ትችላላችሁ እነዚህ አምስት የሞዴሊንግ ደረጃዎች ምንድናቸው? በመጀመሪያ ደረጃ ሞዴል ብለን ምንጠራው የርከኑ ነው የመጀመሪያው ደረጃ ነው ማለት ነው። ይሄ ሞዴል ብለን ምንጠራው ምንድነው? ሁላችንም የሆነ ማስታወቂያ ስንሰራ የሆነ ፕሮዳክት ላይ ስንሳተፍ ለዛ ማስታወቂያ ወይ ለዛ ስራ እኛ ሞዴሎች ብለን እንጠራለን ማለት ነው። ራሳችንን እንደ ሞዴል አክት ስናደርግ ማለት ነው። ለዛ ነገር አሁን ለምሳሌ ይሄንን ኮት አርጊው ቦታ እኔ ለዚህ ኮት ለዚህ ዲዛይነር እኔ ሞዴሉ ነኝ ማለት ነው። ስለዚህ ማንኛውንም ማስተቃ ስንሰራ ማንኛውንም የፕሮዳክሽን ላይ ያሉ ስራዎችን ስንሳተፍ ዛ ላይ እኛ እንደ ሞዴል ነው አክት እናደርገው እኛ ሞዴሎች ነን የመጀመሪያው ደረጃ ላይ ማለት ነው። በሁለተኛ ደረጃ ምንድነው ካለ ነው ሞዴሎች እዛ አካባቢ ከመንንቀሳቀስ በዘርፉ ካለን ሞዴሎች ውስጥ የተሻለን ሆነን ስንገኝ እኛ ቶፕ ሆነን እንገኛለን ማለት ነው። ካለው ሰዎች ካሉት ሞዴሎች እኛ ቶፕ ሆነን ስንገኛ ቶፕ ኦሬዲ ቶፕ ሆነን መገኘት እንችላለን ማለት ነው። ሁለተኛነት ደረጃው ነው ይሄ ቶፕ ሞዴል። በሶስተኛነት ደረጃ ደግሞ ምንድነው አሁንም ካለኑ ሰዎች ራሳችንን ፕሮፌሽናችንን ያደገን ስንመጣ ስናነብ አንዳንድ ነገሮችን ትሬኒንግ ስናደርግ የተሻለን ሆነን ስንገኝ ካሉት ሞዴሎች ራሳችንን ፕሮፌሽናችንን ያደገን ስንመጣ እኛ ፕሮፌሽን የሚለውን ማዕረግ ላይ እንደርሳለን ማለት ነው። በዛ ፕሮፌሽን ማረግ ላይ ደግሞ እየሰራን የተንቀሳቀሰን ባለው ነገር ወደዛ ወደዚህ ያለን በደንብ ስንደርስ ምንድነው የሚሆነው ያ ኢንተርናሽናል ሌቭል ላይ እንደርሳለን። ይሄ ኢንተርናሽናል ሌቭል ምንድነው ለምሳሌ አምስት የፋሽን ሲቲዎች አሉ። እነዛ አምስት የፋሽን ሲቲዎች ላይ ቱር ማረግ ይጠበቅብናል። ቱር ማለቴ ለምሳሌ ኒውዮርክ ሊሆን ይችላል። እዛ ደርሰን ልንመለስ ይገባናል። ሚላን ሊሆን ይችላል። እዛ በርሊን ሊሆን ይችላል። ለንደን ሊሆን ይችላል። እና እነዚህ አይነት ፋሽን ሲቲዎች ላይ እየተመላለስን የሆነ ስራዎችን የሆነ ማስታወቂያዎችን እየሰራን ስንመጣ እኛ ኢንተርናሽናል የሚባለው ሌቭል ላይ እንደርሳለን ማለት ነው። እንጂ እዚች አገር ላይ ሁለት ሶስት አገር በመሄድ ብቻ የኢንተርናሽናል ሞዴል የሚለው ማዕረግ ላይ መድረስ አንችልም። አንዳንድ ሞዴሎች ኢትዮጵያ ውስጥ የተወሰነ አገር ላይ በመሄድ እና ውድድሮች የቢቲ ኮንቴስት ውድድሮች ላይ በመሳተፍ ራሳቸውን ኢንተርናሽናል ሞዴል ነን በሚል በተሳሳተ እና እነሱም ባልገባቸው ነገር ትንሽ የተዘጋገበ ነገር እያየሁኝ ስላለሁኝ ነው። ያ ሳይሆን የተለያዩ ፋሽን ሲቲዎች ላይ በመሳተፍ ነው የኢንተርናሽናል ሌቭል ደረጃ ላይ የምንደርሰው ማለት ነው። ስለዚህ ያው ከዚህ በኋላ ሁላችንም ሊገባን ይገባል ስለዚህ ሌቭል ማለት ነው። ከዛ በመጨረሻ ደረጃ ደግሞ የምናገኘው ምንድን ነው የሱፐር ሞዴል ነው። ኢትዮጵያ ውስጥም አለ አንዳንድ እንደዚህ አይነት ነገሮች ባለማወቅ የሚከሰቱ ነገሮች አሉ። ሱፐር ሞዴል እንትና ሱፐር ሞዴል ከሌ ሱፐር ሞዴል ከሌ የሚባለው ነገር አለ። አዎ አሉ። በእርግጥ የምናውቃቸው እነ ሊያ ከበደ እነ ማያ ኃይሌ የተለያዩ ሞዴሎች አሉ። ኢትዮጵያ ውስጥ ኢትዮጵያ ተወላጅ ሆነው ዓለም አቀፍ ደረጃ ላይ እየሰሩ ያሉ የሱፐር ሞዴል ሌቭል ላይ የደረሱ ሞዴሎች አሉ። እነዚህ ሞዴሎች ምንድን ነው ከሌሎቹ ሞዴሎች የሚለያቸው ምንድን ነው? እነዚህ በጣም ትልልቅ ተከፋዮች ናቸው። ዓለማችን ላይ የሚገኝ በጣም ታዋቂ የሆኑ አምስት መጋዚኖች አሉ። እነ ኤሊት፣ ቮግ የመሳሰሉ መጋዚኖች አሉ እና እነዛ ላይ በተከታታይ እንደውም ከቨር ፔጅ ላይ በመውጣት የሚታወቁ ሞዴሎች ናቸው። እነዚህ ሞዴሎች ባለፈው ላይ እንዳወራ ነው ግላመር ሞዴል ብለን የምንጠራቸው በጣም ቆንጆች ናቸው። በጣም ሌክዥሪ የሆኑ ማስታወቂያዎች ላይ ትልልቅ የሆኑ ብራንዶች ላይ እንደ አምባሳደር የሚሰሩ ሞዴሎች ናቸው። ከተለያዩ ዲዛይነሮች ጋር አብሮ የሚሰሩ ሞዴሎች ናቸው እና እጅግ በጣም ተከፋዮች ናቸው ማለት ነው። እና ትልቅ ሌቭል ላይ ያሉ
ሞዴሎች ናቸው ማለት ነው። ሌላ የማይረሳ ነገር ምንድነው? እነዚህን አምስት ሌቭሎች በ ፋሽን ሞዴል ወይ ደግሞ ራንዌይ ወይ ቁመታቸው ከሜትር ከወንዶች ከ82 ጀምሮ ሴቶችም ከ74 ጀምሮ ብቻ አይደለም። ቆጥቷቸዋል። አሁን እቺ የሞዴሊንግ ሌቭል 5 የነገርኳችሁ ሞዴል፣ ቶፕ ሞዴል፣ ሱፐር ሞዴል እናም የነገርኳችሁ በሁሉም ካታጎሪ ነው። ለምሳሌ ከርቭ ሞዴል ከታች ጀምራ ከሞዴል ጀምራ ቶፕ ፕሮፌሽናል ሱፐር ሞዴል ድረስ መድረስ ትችላለች። ሁሉም የሞዴሊንግ ካታጎሪዎች ባለፈው ስለ ሞዴሊንግ ካታጎሪዎች የተወሰነ ነገር ለማለት ፈልጌ ነበር። ሁሉም የሞዴሊንግ ካታጎሪዎች ላይ የምንሳተፍ ሞዴሎች በአጠቃላይ እስከ ሱፐር ሞዴል ድረስ መድረስ እንችላለን። ስለዚህ እንዳትሳሳቱ፣ አሁን የነገርኳችሁ በሁሉም የሞዴሊንግ ካታጎሪ ላይ ሁሉም ሰው መንቀሳቀስ የሚችል ነው። ራሱን ፕሮፌሽን ካለገ ራሱን ከጣረ እዛ ደረጃ ላይ ደረጃ ድረስ መድረስ ይችላል እና እቺ ለማለት ነው። ስለ አዳመጣችሁኝ በጣም ነው የማመሰግነው። ይህን ዩቲዩብ ሰብስክራይብ ላላረጋችሁ አዲስ ቤተሰቦች ሰብስክራይብ አድርጋችሁ ከዚህም በኋላ የሚለቀቁ እነዚህ አይነት ስለ ሞዴሊንግ ፋሽን እና ላይፍ ስታይል አንዳንድ ነገሮችን ለመማማር እንሞክራለን። አስተያየትና ጥቆማ ካላችሁ ከታች ጻፉልኝ። አመሰግናለሁኝ። የሚቀጥለው ሳምንት እንገናኝ።